ለዕለቱ ካዘጋጀናቸው አጫጭር ዜናዎች መረጃችንን እንጀምራለን። የሀገሬ ቴሌቪዥን ስራ አስኪያጅ እውቁ የኦርቶዶክስ ተዋዶ ቤተ ክርስቲያን መምህር ብርሃኑ አድማስ ዛሬ ግንቦት 14 ቀን 2015 ዓ ም በጸጥታ ኃይሎች ከቢሮቸው መወሰዳቸውን ዋዜማ ከአይንማኞች ሰምታለች አዲስ ማለዳ በኋላ ላይ ባስተላለፈችው ዘገባ ደግሞ አቶ ብርሃኑ አድማሴ እንደተለቀቁም ተሰምቷል ወይዘሮ ማርታ ገብረ ጻዲቅ አረፉ የመጀመሪያ የሴት ህግ መወሰኛ ምክር ቤት አባል የነበሩት ወይዘሮ ማርታ ገብረ ጻዲቅ በዘጠናመታቸው ትላንትና ገንቦት 13 ቀን 2015 ዓ ም አርፈዋል ወይዘሮ ማርታ ከአንድ ወር በፊት በአዲስ አበባ ዩኒቨርሲቲ የኢትዮጵያ ጥናትና ምርምር ተቋም አዳራሽ እውቅና ማግኘታቸው ይታወቃል ወይዘሮ ማርታ ገብረ ጻድቅ በግላቸው ወደ ሀገረ አሜሪካ ሄደው በአዳምስ ስቴት ዩኒቨርሲቲ የመጀመሪያ ዲግሪ ያዙና በ1951 ዓ ም የውጭ ጉዳይ መሥሪያ ቤትን በመቀላቀል ሶስተኛ ዓመታት ሲያገለግሉ የነበሩ መሆናቸው ይታወቃል የቀብር ስነ ስርዓታቸው ሐሙስ ግንቦት 17 ቀን 2015 ዓ ምት በጴጥሮስ ወጳውሎስ ይፈጸማል ተብሏል ህወሀት ነገ ሰልፍ ለማድረግ ቅስቀሳ እያደረገ ይገኛል የሰላማዊ ሰልፉ አላማ ራያና ወልቃየትን የተመለከተ ነው ተብሏል ሰሞኑን የመንግስት ሚዲያዎች ሽፋን እንዲሰጡላቸው አዲስ አበባ ውስጥ የማግባባት ስራ ሲሰሩ ሰንብተዋል የብራዚል መንግስት ይፋዊ መግለጫ አወጣ የብራዚል መንግስት በሪያል ማድሪዱ ተጫዋች ቬንሰስ ጁኒየር ላይ የደረሰው የዘረኝነት ጥቃት እንደማይቀለበስ ባወጣው ይፋዊ መግለጫ አስታውቋል የሀገሪቱ መንግስት በይፋዊ መግለጫው በቪኒየስ ጁኒየር ላይ የሚደርሰውን ማንኛውም የዘረኝነት ጥቃት አንቀበልም ይህንን ለስፔን መንግስትና ለላሊጋው እናሳውቃለን ብለዋል ሁለቱ የሱዳን ተፋላሚ ወገኖች የሰባት ቀናት ተኩስ አቁም ለማድረግ ከተስማሙ በኋላ ግጭቱ መቀጠሉን የፈረንሳይ ዜና ወኪል ዘግቧል። ቅዳሜ ዕለት የተፈረሙ የተኩስ አቁም ስምምነት ከዛሬ ምሽት 3 ሰዓት ከ45 ደቂቃ ጀምሮም ተግባራዊ እንደሚሆን ይጠበቃል ተኩስ አቁሙ በሁለቱ ወገኖች ስምምነት በድጋሚ ሊራዘም እንደሚችል የተገለጸ ሲሆን የስምምነቱ አፈጻጸም ለገለልተኛ አካላት ማለትም አሜሪካ ና ሳዲ አረቢያም እንደሚቆጣጠሩትና እንደሚመሩትም ተገልጿል የኤርትራ 32ተኛ ዓመት የነፃነት በዓል አከባበር አዲስ አበባ ሚኒሊየም አዳራሽ የበርካታ ሀገር አምባሳደሮች በተገኙበት እንዲሁም የኤርትራ ህዝብ በተገኘበት በደማቅ ሁኔታ ሲከበር መዋሉም ተዘግቧል በስልጤ ዞን አንድ ሰው በጅብ ተበልቶ ሕይወቱ አለፈ በደቡብ ክልል ስልጤ ሌራ ከተማ ለጊዜው ማንነቱ ያልታወቀ ግለሰብ በጅብ መበላቱን የደቡብ ክልል ፖሊስ ኮሚሽን የሚዲያ ክፍል ኃላፊ ምክትል ኮማንደር ታጁ ለበስራት ሬዲዮም ተናግረዋል በሌራ ከተማ ጊዮርጊስ ቤተ ክርስቲያን መታጠፊያ ተብሎ በሚጠራው አካባቢ ግንቦት 13 ቀን 2015 ዓም ሌሊት ባልታወቀ ሰዓት ከደረቱ በታች በጅብ ተበልቶ ከፊል ሰውነቱ የተገኘው ሟች በወጣትነት ዕድሜ ክልል ውስጥ የሚገኝ መሆኑ ተመላክቷል ከአካባቢው ነዋሪዎች ለፖሊስ የደረሰው መረጃ እንደሚያስረዳው ከሆነ ተጎጂው የአእምሮ ተማሚ ሆኖ በቅርቡ ወደ ሌራ ከተማ የመጣ አለ አካባቢውም እንግዲያውነ ማንነቱ በውል የማይታወቅ መሆኑ ተገልጿል ሟች ቢጫ ሲሸርት ቀይ ቢጃማ ና ዥንጉርጉር ወይም ሬንጀር ጃኬት ለብሶ የነበረ ሲሆን ከፊቱ ገጽታ ለመረዳት የተቻለው በወጣትነት ዕድሜ ክልል ውስጥ የሚገኝ መሆኑና አስክሬኑ በክብር እንዲቀበር መደረጉን ኮማንደር ታጁ ነጋሽ ለብስራት ሬዲዮም ተናግረዋል ትግራይ ክልል በነገ ዕለት ህዝባዊ ሰልፍ ይደረጋል ተባለ በክልሉ የተቋረጠውን የሰብአይ ድጋፍ እንዲጀመርም በሰልፉ ይጠየቃል በትግራይ ክልል በነገ ዕለት ህዝባዊ ሰልፍ እንደሚካሄድ ተሰምቷል በሰልፉ በክልሉ የተቋረጠውን የሰብዊ ድጋፍ እንዲጀምር የሚጠይቅ ህዝባዊ ሰልፍ ነገ የሚደረግ መሆኑን ዳጉ ጆርናል ከነዋሪዎች ሰምቻሉ ሲል ዘግቧል በቅርቡ ለ1000 ሰዎች የሚሆን የእርዳታ መሰረቁ የተገለጸ ሲሆን የዓለም ምግብ ፕሮግራም ሰብአዊ ድጋፍ እንዲቋረጥ ማድረጉም ይታወቃል በነገ በመቀለ አቢ ዓዲ አድግራት ሽረም ይደረጋል የተባለው ሰልፍ ይህ የሰብአዊ ድጋፍ ዳግም እንዲጀመር የሚጠይቅ ነው ተብሏል በዛሬ ውለትም እንግዲህ የተሰማው ዜና እንደሚገልጸው በዛሬ ውለትም የኢትዮጵያ ሲቪል ማህበራት ድርጅቶች ምክር ቤት የአሜሪካ ተራዶ ድርጅት እና የዓለም ምግብ ፕሮግራም በትግራይ ክልል ያቋረጡትን የሰብአዊ ድጋፍ እንዲቀጥሉ ባወጣው መግለጫ ጥሪ አቅርቧል በተጨማሪም የፌዴራል መንግስቱና የክልል ጊዜ አስተዳደር ምዝበራውን በፈጸሙ ላይ ተገቢውን እርምጃ እንዲወስዱም ጠይቀዋል በሌላ በኩል በክልሉ በጦርነት ወቅት ተፈናቅለው በትምህርት ቤቶች ውስጥ ተጠለው የሚገኙ ተፈናቃዮች በክልሉ ትምህርት ዳግም መጀመሩን ተከትሎም መጠለያ ማጣታቸውን ዳጉ ጆርናል ከነዋሪዎች ሰምቷል በነገ ዕለትም ይደረጋል በተባለው ሰልፍ ላይ ተፈናቃዮች ከፍተኛ ችግር ላይ መውደቃቸው ወደ ቀደመ ቀያቸው እንዲመለሱ የሚጠይቁበት መሆኑን ታውቋል ዛሬ ጠዋት በጸጥታ ኃይሎች ከቢሮቸው የተወሰዱት ዲያቆን ብርሃኑ አድማሱ ተለቀቁም ዛሬ ጠዋት ከስራ ገበታቸው ለጥያቄ ትፈለጋለ ተብለው በመንግስት የጸጥታ ኃይሎች የተወሰዱት ዲያቆን ብርሃኑ አድማሱ መለቀቃቸውን አዲስ ማለዳ አረጋግጣለች ዲያቆን ብርሃኑ በአሁኑ ሰዓት ወደ ቢሮቸው መመለሳቸውን አዲስ ማለዳ ያረጋገጠች ሲሆን የጸጥታ ኃይሎች የት እንደወሰዷቸው የታወቀ ነገር የለም ዲያቆን ብርሃኑ የሀገር ቴሌቪዥን ስራ አስኪያጅ በኢትዮጵያ ኦርቶዶክስ ቤተ ቤተክርስቲያን ውስጥ አሉ ከሚባሉም ታዋቂ መምህራንና ተጽዕኖ ፈጣሪዎች ውስጥ አንዱ ናቸው ከሰሞኑ የቤተ ክርስቲያኗን ወቅታዊ ጉዳይ ተመለከተ በማህበረት ትስስር ገጻቸው የተወሰኑ ሀሳቦችን ማስፈራቸው አይዘነጋም ማኅበረ ቅዱሳን ቴሌቪዥን እገዳውን አስመልክቶ ለኢትዮጵያ መገናኛ ብዙሃን ቦርድ የቅሬታ ደብዳቤ ጻፈም ማህበረ ቅዱሳን ቴሌቪዥን ጣቢያ በግንቦት 13 2015 ሰበር ዜና በሚል በአሰራጨው መግለጫ ምክንያት የጣቢያው ፈቃድ በጊዜነት እንዲታገድ መወሰኑን የኢትዮጵያ መገናኛ ብዙሃን ባለስልጣን ማስታወቁ ይታወሳል ጣቢያው ከሃይማኖት ከመገናኛ ብዙሃን ሚና ውጪ በሆነ አግባብ የኦርቶዶክስ ቤተ ቤተክርስቲያን ቅዱስ ሲኖዶስ የሚያካሄደውን ስብሰባ የሚያውክና ህዝብን ለግጭት የሚያነሳሳ ምልእክት ማሰራጨቱ ተረጋግጧል ያለ ሲሆን ባለሥልጣኑም ይህም የመገናኛ ብዙሀን አዋጅን የሚተላለፍና በሀገር ሁለንተናዊ ሰላም ላይ ጉዳት ሊያስከትል የሚችል መሆኑ ተገልጿል በዚህ ምክንያት ከጉዳ ጣዳፊነትና ሊያስከትለው ከሚችለው ጉዳት አንጻር በቀጣይ በባለሥልጣኑ ቦርድ ታይቶ ዘላቂ ውሳኔ እስከሚሰጥበት ጊዜ ድረስ የጣቢያው ፈቃድ በጊዜነት የታገደ መሆኑን ገልጿል በተለይም የማኅበሩ ቴሌቪዥን ትላንት ግንቦት 13 2015 ጠዋት ከ10 በላይ ማኅበራትን ማለትም ከሰንበት ትምህርት ቤቶች አንድነት ከነገር መለኮት ምሩቃን ማኅበር የአገር ሽማግሌዎችና የምዕመና ንብረት ማኅበር ቅዱሳን ጴጥሮሳያ ንብረት የጎልማሶችና ወጣቶች ማኅበር ከወልዳ ዳንዲ አቦቲም ከደጁሸች ሻይዘጉ ማኅበር ከህግ ባለሙያዎች እንዲሁም ከጠቅላይ ቤተክነት የተለያዩ መምሪያዎች የተውጣጣ ማህበራት ህብረት ያወጡት የአቋም መግለጫ ማስተላለፉ ለእገዳው እንደ ዋነኛ ምክንያት እንደሚጠቀስ ባለስልጣኑ አስታውቋል ስለሆነም የማህበሩ ቴሌቪዥን ከዛሬ ለሊት ጀምሮም ማለትም ከትላንትና ለሊት ጀምሮ ሙሉ በሙሉ ስርጭት ማቋርጡ እንዲሁም ከሳተላይት መውረዱ ታውቋል ይህንን ተከትሎ ማህበረ ቅዱሳን ቴሌቪዥን ባለስልጣኑ በጻፈው ቅሬታ ደብዳቤው ጣቢያው ሃይማኖታዊ ጉዳዮችን ለማስተላለፍ ወቅታዊ የቅድስ ቤተ ክርስቲያን ጉዳዮችን ለማስተላለፍ የተቋቋመ ጣቢያ መሆኑን ገልጾም የታገደበት የፕሮግራም ይዘትና ከመገናኛ ብዙን አዋጁ ጋር የማይጋጭ መሆኑን ዝርዝር ምክንያቶች በማጣቀስ ገልጿል ማህበረ ቅዱሳን ቴሌቪዥን ጣቢያ ለኢትዮጵያ መገናኛ ብዙን ባለስልጣን የጻፈው ቅሬታ ደብዳቤ ከዚህ ምስል ስር ተካቶ ታገኝታላችሁ የዋግነር ግሩፕ ቅጥረኛ ወታደሮች የባክሙት ከተማን ለሩሲያ ጦር በቀጣዩ ሳምንት እንደሚያስተላልፉም ታወቀ የዋግነር ግሩፕ ቅጥረኛ ወታደሮች እስከ ቀጣዩ ሳምንት ሐሙስ በግርጎሮሲያን አቆጣጠር መሰረት በጁን አንድ ከምስራቅ ዩክሬን ባክሙት ከተማን ለቀው ለሩሲያ ኃይሎች እንደሚያስተላልፉም የዋግነር ቡድን አዛዥ አቭጄኒም ተናግረዋል የሩሲያ መከላከያ ሚኒስቴር በሶቪየት ዘመን የባክሙት ስም የነበረው አርቴሞቭስ ከተማ ነፃ መውጣቷን ተጠናቋል በማለት ለዋግነር ቡድን ምስጋና ቀርቧል የዋግነር ቡድን ተዋጊዎች የሩሲያና ኩባንያቸው ባንዲራ በማውለብለብ በአርቴሞቭስ የመጨረሻ ጎዳና ላይ ይገኛሉ ሲል በግንባር ቀደምትነት ዘገባውን በሩሲያ መንግስት ስር ለሚተዳደሩ የዜና ምንጮች የዘገበው ጋዜጠኛ አሚር ዩስፖቭ ተናግሯል ከተማው ከዩክሬን ታጣቂዎች ጸድታለች ብዙዎች የዋግነር ቅጥረኛ ወታደሮች ምሽጉ ከተሰበረ በኋላም ውላቸው ያለቀ ቢሆንም ከዚህ ስፍራ መሄድ ግን አልፈለጉም ብሏል በካሜራ ቃል መጠይቅ የተደረገለት አንድ ጭንብል የለበሰ ቀጥረኛ ወታደር የተገኘው ድል ከሁለተኛው የዓለም ጦርነት ጋር ሲያነጻጽረው ይህን ጊዜ ማየት ችል ምናልባትም የአያቶቻችን ቀዩ ጦር አዋርዶ በርሊን ከተማን በሁለተኛው የዓለም ጦርነት ሲቆጣጠሩ የተሰማውን ስሜት ጋር ተመሳሳይ የሆነ ስሜት አለን ሲል ተደምጧል የዩክሬን ምክትል የመከላከያ ሚኒስትር ሃና ማሌያ የኬቭ ወታደሮች ባክሙት ሙሉ ለሙሉ ለቀው እንዳልወጡም ብለዋል የሰሜን አትላንቲክ ጦር ካልኪዳን ኔቶ ምንጮች እንደሚገምቱት በባክሙት ውስጥ አንድ ዩክሬናዊ አምስት ሩሲያዊ ግርሎ እየሞተ ነው ብለዋል የዩክሬን ብሔራዊ ደህንነት ጸሐፊ ኦሌክሲም ዴኔቭሎቭ ይህንን በማስተካከል ሰባት የሩሲያ ወታደሮች በአንድ የዩክሬን ወታደር መስዋዕትነት የከፈሉበት መሆኑን ይገልጻሉ